ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ደግሞ በአዲስ ስራ መጥቻለሁ። እንዴት ናችሁ? ያው አንድ ሁለት ቀን አልነበርኩምና ሰላም ናችሁ? ዛሬ እንደዚህ እንደምታዩት ያው መገመት ትችላላችሁ ምን እንደሆነ ማለት ነው። እንደዚህ የሚያምር ቆንጆ ሾርባ ልንሰራ መጥቻለሁ። በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። የደወል ምልክቱን ኦል የሚለውን ብትጫኑ ሁሉ ጊዜ አዲስ ቪዲዮ በመለቀቅ ጊዜ እንዲደርሳችሁ ይሆናል ማለት ነው። ከዚህ በፊት ደግሞ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ፖስቴን ሼር ያደረጋችሁ ላይክ ኮሜንት እያደረጋችሁ ሳጠፋ እያስተካከላችሁ ስበረታ ደግሞ እያበረታችሁኝ አብራችሁኝ ላላችሁ ሁሉ ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። ይሄንንም ቪዲዮ ከወደዳችሁት ላይክ ሼር ኮሜንት ማድረግ አትርሱ። የወደዳችሁት ዩቲዩበሮች ካላችሁ ደግሞ ሼር አድርጉልኝ ፖስቱን። በቅድሚያ አመሰግናለሁ። ስለዚህ እንደዚህ የምታዩትን ሾርባ እንሰራለን ዛሬ። ያው ወቅቱ ብርድ አይደለ፣ እኛ ጋር ቅዝቃዜው እየመጣ ነው። ስለዚህ እንደዚህ ሞቅ ሞቅ ያለ ነገር መመገብ ያስፈልገናልና ይሄንን እንደዚህ የምታዩትን ሾርባ ልንሰራ ነው የመጣሁት። አሁን ወደ አሰራሩ እንገባለን። አብራችሁን ቆዩ፣ እስከ መጨረሻው ድረስ ተከታተሉኝ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ አሁንም አብሮነታችሁን እንጠይቀው፣ አብራችሁን ቆዩ። ወደ ስራው እንገባለን። ያው እዚህ ጋር እንደምታዩት የዛሬ ሾርባውን ልሰራበት ያዘጋጀዋቸው ግብአቶች ነው ያያችሁ ያላችሁት። ያው እንግዲህ የተለያዩ ቬጂተብሎች እና እንዲሁም ደግሞ አረንጓዴ አተር አለኝ፣ ካሮት፣ ብሮኮሊ እንዲሁም ደግሞ የአበባ ጎመን፣ ቲማቲም፣ ሽንኩርት፣ የዶሮ ስጋ አለኝ። ስለዚህ በእነሱ ነው ሱፓችንን የምንሰራው። እንዲሁም ደግሞ የመኮረኒ ወይም ፓስታ የምንለው ምስር አለኝ። ስለዚህ እንደዚህ ዛሬ ሾርባችንን የምንሰራው በኢንስታንት ፖት ነው የምሰራው። ስለዚህ እንደዚህ ኢንስታንት ፖቴን ሳቴ ሞድ ላይ አድርጌ ሽንኩርቴን ጨምሬያለሁ። በጣም በፍጥነት ቶሎ ነው የሚሰራለን። ስለዚህ እንደዚህ ሽንኩርታችንን መጀመሪያ ካበሰልን በኋላ ያው ቀጣይ ደግሞ የምንፈልጋቸውን ግብአቶች ስቴፕ ባይ ስቴፕ እየጨመርን እንሄዳለን። አብራችሁን ቆዩ። አሁን እንደዚህ እንደምታዩት ሽንኩርታችን ያው ኢንስታንት ፖታችን ሞቆ እንደዚህ እየበሰለ ይገኛልና እኔ ዘይት ጨምሬበታለሁ። ሽንኩርቱን በዘይት ትንሽ ካቁላላሁት በኋላ የማደርገው የቺክናችንን ወይም ደግሞ የዶሮ ስጋችንን እንጨምርና አሁንም ስጋችን እስከሚበስል ድረስ እናቁላላዋለን። ያው በጣም ምንም የሚከብድ ነገር የለውም። በጣም ቀላል አሰራር ነው። ሁሌም የምንሰራው አይነት ሾርባ ስለሆነ ያን ያህል ከባድ ነገር የለውም። ስለዚህ እንደዚህ በጣም ቀላል ነው። ያው የዶሮ ስጋውን አይደለም የጨመርኩት ማለት ነው። የዚህ ጋር የጨመርኩት ቀድሜ ካሮታችንን የጨመርነው። ካሮታችንን ያው በጣም የሚበስል የሚሞት አይነት ካሮት ከሆነ መጀመሪያ ባንጨምረው ይመረጣል። እኔ ትንሽ ጠንካራ ያለ ካሮት ነው፣ ስለዚህ ጨምሬዋለሁ መጀመሪያ ማለት ነው። እሱን ትንሽ ከበሰለልኝ በኋላ የዶሮ ስጋችንን ነው የምንጨምረው። ከትፌ አጥቤ ያዘጋጀሁት የዶሮ ስጋ አለኝ፣ እሱን ጨምራለሁ። ከዛ በኋላ ያው እሱ ሲበስል ደግሞ ሌሎችን ግብአቶች እየጨመርን እንሄዳለን ማለት ነው። በጣም በፍጥነት ነው የሚደርሰው። እዚህ ጋር እንደምታዩት ያው ስጋችንን ጨምረን እያቁላላሁኝ ያለሁት አሁን እኔ። ስለዚህ ያው ቅመማ ቅመም ሾርባ ላይ ስንሰራ የምንፈልገውን ማለት ለኛ የሚመቸንን አይነት ቅመማ ቅመሞች መጨመር ትችላላችሁ። እኔ ለራሴ የሚመቸኝን ቅመማ ቅመም ነው የምጨምረው። ማሳያችሁም የራሴ የምሰራበትን መንገድ ስለሆነ
እኔ የምሰራው በእንደዚህ አይነት መልኩ ነው። ስለዚህ የኔን አሰራር እንዴት እንደምሰራው ምን እንደምጨምርበት አብራችሁኝ እስከ መጨረሻው ከዘለቃችሁ ታያላችሁ ማለት ነው። ስለዚህ አሁንም አብራችሁኝ ቆዩ። አሁን እንደዚህ እንደምታዩት የዶሮ ስጋችን እየበሰለልን ነው። አብሮ ቁሌቱ በደንብ ቆንጆ ሆኖ እየተዘጋጀ እየበሰለልን ነው። እዚህ ጋር እንደምታዩት የተለያዩ ቅመሞችን አንድ ላይ አድርጌ የፈጨሁትን ቅመም ነው የጨመርኩበት። እንደገና ደግሞ ሁለተኛው ላይ ጨመርኩት ደግሞ ትንሽ 1-2 ማንኪያ የሚሆን በትንሽዬ ማንኪያ የነጭ ሽንኩርት ፓውደር ጨምሬበታለሁ። ስለዚህ ዛኛው ጋር ግን መጀመሪያ እዚህ ጋር ስንጨምረው ያያችሁኝ ያው መኮረኒያችንን እናደርገዋለን። እኔ በዚህ ሰዓት ነው አብሬ ጨምሬ የማቁላለው። መኮረኒውን የተቀቀለ አይደለም ጥሬውን ነው። ስለዚህ እንደዚህ አብረን ስናሻው ያው እዚህ ጋር ደግሞ ያደረኩት ምስር ነው። ድፍን ምስር ነው የጨመርኩት። ድፍን ምስራችንን ከቀቀልነው በኋላ እኔ አጥቤዋለሁ። ምክንያቱም ብዙ ጊዜ አይታችሁት ከሆነ ምስር ከቀቀልነው በኋላ ስንጨምረው የጥቁር ነገር ስላለው ይሁን የሚጠቁር ነገር አለውና እሱን እንዳለ ሾርባችን ላይ ብንጨምረው የሾርባችንን ከለር ሌላ ጠቁርብን ስለሚችል እንደዚህ አጥበን እንጨምራለን ማለት ነው። እዚህ ጋር ደግሞ እያያችሁኝ ያላችሁት የተለያዩ 3 አይነት ነገሮችን የጨመርኩት ኮርን እንዲሁም ደግሞ ካሮት አብሮ የተዘጋጀ ነው። ፎሶሊያም አለው። ስለዚህ እዚህ ጋር ደግሞ ያያችሁት የግሪን ፒ ወይም ደግሞ የአተር ነው። አረንጓዴ አተር ነው የጨመርኩት። ስለዚህ እነዚህን ሁሉ ስናደርጋቸው ሾርባችን የራሱ የሆነ በጣም ቆንጆ ጣዕም ይኖረዋል፣ በጣም ይጣፍጥልናል። ስለዚህ እኔ እንደዚህ ለዛሬ እንደነዚህ አይነት ግብአቶች ነው እየጨመርኩኝ የሰራሁት። ስለዚህ እንደዚህ እነሱን ጭምርምር አድርገን ያው ካቁላላ ነው በኋላ ቪዲዮውን አፍጥኘው ስለሆነ ነው እዚህ ጋር ጭምር ሳደርግ የምታዩትና ወዲያው አይደለም የጨማመርኩት። እያንዳንዱ ነገር ለብቻው አቁላልቸዋለሁ። ስለዚህ እንዳይረዝም በሚል ትንሽ ፈጠን አድርጌው ነው። ሁሉንም ነገር እንትን ካልን በኋላ እንደዚህ ምንፈልገውን ያህል ውሃ ከልሰን እንደዚህ ክድና አድርገን እናበስለዋለን። መጨረሻ ላይ ግን ሁሉንም ነገር አድርገን ከጨረስን በኋላ እንዲበስልልን እዚህ ጋር ፍሬሽ የተከተፈ ነጭ ሽንኩርት ጨምሬበታለሁ። ከዚህ በኋላ ሁሉንም ግብአታችንን ጨምረን ከጨረስን በኋላ ኢንስታንት ፖታችንን ፕሬሸር ሞድ ላይ አድርገን እኔ ለ10 ደቂቃ የሚሆን ከድኜ አበስለዋለሁ። አሁን ግን ገና ሁሉንም ነገር ጨምሬ ስላልጨረስኩኝ እዚህ ጋር ያያችሁት የተከተፈ የአበባ ጎመንና እንዲሁም ደግሞ ቢጫ ካሮት ነው የጨመርኩበት። ስለዚህ እነዚህን ሁሉ ግብአቶች ያው እናንተ የምትፈልጉትን አይነት ብቻ መጨመር ትችላላችሁ። እኔ በቤቴ ስሰራ ሾርባ ስሰራ የምጠቀምበት ነው። እንደዚህ ኢንስታንት ፖቴን እንትኑን መጠንቀቅ አለባችሁ። ያው 10 ደቂቃ በፕሬሸር ሞድ ላይ እንትን ቢሞልቺው እንደዚህ በስሎልኛል ማለት ነው። በጣም ቆንጆ አድርጎ ነው ያበሰለልኝ። እኔ አስተንፍሼው ቆይቶ ነው ለእናንተ እዚህ ጋር እየከፈትኩት ያለሁት። ስለዚህ እንደዚህ እንደምታዩት በጣም ያምራል። ከለሩም ቆንጆ አድርጎ አብስሎልናል። ሁሉንም ነገር ያው ባንዴ ነው ብስል የሚያደርገው በፍጥነትና እንደዚህ በምታዩት መልኩ ሾርባችን እንትን ብሎ በስሎልናል ማለት ነው። አሁን የምንጨምርበት እኔ የቀረኝ እዚህ ጋር የምጨምረው ብሮኮሊ ጨምርበታለሁ። ብሮኮሊውን ብዙም አላበስለውም። ቢያንስ ከጨመርኩት በኋላ ለ1 ደቂቃ ነው። እዚህ ጋር እንደምታዩት አጥፍቼው ያው ለማስተንፈስ አጥፍቼው ስለነበረ ምንም እንትን ሳት የለውም። ከዚህ በኋላ ግን ሳቴ ሞድ ላይ አድርጌው የተወሰነ ብሮኮሊን ከጨመርኩት በኋላ ለ1 ደቂቃ የሚሆን አበስለዋለሁ። ጨውም አልጨመርኩበትም፣ ጨው ጨምርበታለሁ። ስለዚህ እንደዚህ በምታዩት በጣም የሚያምር ከለሩም ቆንጆ ነው የሆነው። ግብአቶቻችን የሚጨመርናቸውም ቆንጆ ሆነው በስለውልናል። ያው እኔ እንደዚህ እንዲሆን ስለፈለኩ ነው። እኔ ፍርስ ሲል ሾርባን አልወድም እንትን ያለ ማለት ነው። ስለዚህ እኔ እንደዚህ ባያችሁት መልኩ ሲሆን ነው ሾርባን የምወደው። እናንተ እንደሚመቻችሁ እንደ ቤታችሁ መስራት ትችላላችሁ። እዚህ ጋር ደግሞ እየጨመርኩ ያያችሁኝ ጨው ነው። ያው የጨው መጠናችንን ሁሉ ጊዜ እንደምላችሁ በቤታችሁ እንደምትፈልጉት ማድረግ ትችላላችሁ። ለዚህ ብርድ እንደዚህ የሚስማማውን
ሾርባ ቆንጆ አድርገን ሰርተናል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው የሆነውና እንደዚህ እንደምታዩት ሾርባ በቀላሉ ሰርተን ቤታችን መመገብ እንችላለን። እናንተም እንደዚህ አርጋችሁ ሰርታችሁ ቤታችሁ ሞክሩት። ስለዚህ እኔ ሾርባዬ በእንደዚህ አይነት መልኩ እየበሰለልኝ ነው። ምንም ያው ብዙም ነገር አልቀረውም እንዳልኳችሁ የቀረው ግብአት አንድ ግብአት ብቻ ነው። ትንሽ ይንተክተክ ብዬ ነው አጥፍቼው ስለነበረ እዚህ ጋር እንዳያችሁት ብሮኮሊውን አላደቀኩትም፣ ግን ከተፍ ከተፍ አድርጌ በጣም ትልቅ እንዳይሆንብኝ በጣም እንዳይደቅብኝ እንትን ብዬ ከተፌ ነው ጨመርኩት። ስለዚህ እሱን ከጨመርኩት በኋላ ለአንድ ደቂቃ ብቻ ከድኜ አበስለዋለሁ። ከዛ በኋላ ሾርባችን ደረሰ ማለት ነው። ወደ መመገብ ነው የምንገባው። የሾርባ ስራችን በእንደዚህ አይነት መልኩ ይጠናቀቃል ማለት ነው። እንደዚህ እንደምታዩት ከአንድ ደቂቃ በኋላ እንደዚህ ቆንጆ ሆኖ ተክተክ ያለ ሆኖ ሾርባችን በስሎልናል። እዩት፣ ከለሩን በጣም ያምራል። ያረግናቸው ግብአቶች ከለርፉል ናቸው። ከለሩንም አሳምረውታል። የሰራነውን ሾርባ ከለሩ እንዲያምር አድርገውታል። ያው ጣሙም ቆንጆ ነበረ፣ እኛ ወደነዋል። ስለዚህ እንደዚህ እንደምታዩት የኔ ሾርባ በእንደዚህ አይነት መልኩ በስሎ ተጠናቋል። አሁን ወደ መመገብ ነው የምንገባው። ያው ደግሞ ቀምሼ ምን አይነት ጣዕም አለው የሚለውን ደግሞ ነግራችኋለሁ። እዚህ ጋር ፍሬሽ ፐርስሊ ከትፌ ጨምሬበታለሁ። እናንተ እንደምትፈልጉት የፈለጋችሁትን አይነት ነገር ከላይ መጨመር ትችላላችሁ። ስለዚህ እኔ አሁን እየጨመርኩ ያያችሁኝ ፍሬሽ ፐርስሊ ነው የጨመርኩበት። ያው እዚህ ጋር እሳቴን አጥፍቻለሁ ማለት ነው። እሳቱን አጥፍቻለሁ። በራሱ ሙቀት ነው እየተንተከተከ ያለው። ያው ብሮኮሊውን ካደረግነው በኋላ ብዙም እሳት ባናስመታው ይመረጣል ማለት ያው በራሱ ጊዜ እንትን ስለሚል እኔ ቡክት እንዲልብኝ ስላልፈለኩኝ ነው እሱን እያልኳችሁ ያለሁት። ስለዚህ እኔ እንደዚህ ቆንጆ አድርጌ ሰርቼ ጨርሻለሁ። ይሁት ቀረብ አድርጌ ማሳያችሁ እንድታዩት ነው። ከለሩን በጣም ነው ያሳመረው። ያው መጀመሪያ አካባቢ ያልነገርኳችሁ ትንሽ እንትን የቲማቲም ጨምሬበታለሁ። ፈጭቼ 1-2 ቲማቲም አድርጌበታለሁ። ለዛ ነው ከለሩን ትንሽ እንትን ያደረገው ቀላ ያደረገው ማለት ነው። ስለዚህ ግን መጨረሻ ላይ ሁሉም ነገር ሲዋሃድ እንደዚህ ያማረ ከለሩም የሚያምር ሆኗል ማለት ነው። እንደዚህ ቆንጆ የቺክን ሱፕ ሰርተናል። ስለዚህ እናንተም ሰርታችሁ ሞክሩት። በጣም ጣፋጭ ነው፣ በጣም ቆንጆ ነው። ተወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። እንደ ሁሌው ያው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የዛሬ ሾርባችን በእንደዚህ አይነት መልኩ ተጠናቋል። ያው ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉ። አብራችሁኝ የነበራችሁትን በሙሉ ከልብ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቴንኪው። ሰላም ሁኑ።